ሰላም ጤና ይስጥልኝ የቤሎ ሚዲያ ተከታታዮች እንዴት ናችሁ? በዛሬው ቪዲዮ ላይ ማስቃኛችሁ በቅርብ ስላጣነው በሞት ስለተለየው የትግረኛ ሙዚቃ አቀንቃኝ የዜማ ደራሲ ስለሆነው ዳዊት ነጋ ስራዎችና ልጅነት ህይወቱን ይሆናል። በትግራይ ክልል ርዕሰ መዲና መቀሌ ተወልዶ ያደገው ዳዊት በአንድ ወቅት የቴሌቪዥን ቃለ ምልልስ ላይ እንደተናገረው ወላጆቹ የሞቱት ገና የ10 አመት ልጅ ያለ ነው። የቤተሰቦቹ ማረፍ ለዳዊት ከባድ የልጅነት ጊዜያትን እንዲያሳልፍ አድርጎታል። ገና በለጋ እድሜው በመቀሌ ጎዳናዎች ላይ ሲጋራ፣ ማስቲካና ሌሎች ትንንሽ እቃዎችን በመሸጥ ኑሮውን ይመራ ነበረ። ይህም ሳይበግረው በ15 አመቱ ለሙዚቃ ያለውን ፍቅር ለማሳካት ወደ ሰርከስ ትግራይ ለመቀላቀል አመልክቷል። ወደ ሰርከስ ትግራይ ለመቀላቀል ያቀረበው ማመልከቻ ተቀባይነት ባያገኝም ተስፋ ባለመቁረጥ ስራውን እየሰራ ጎን ለጎን ባገኘው እድል ማርች ባንድ እንዲቀላቀልና ከበሮ እንዲጫወት እድል ተሰጠው። ወላጆቹን በማጣቱ ምግብ መብያ እስከማጣት ድህነት ቢፈታተነውም ለችግርና ለድህነት እጅ ባለመስጠት ለሙዚቃ ያለውን ፍቅር አሳክቷል። ዳዊት ከሰራቸው ዝነኛ ነጠላ ዜማዎች መካከል አጆኪ ትግራይ፣ ዳመና፣ ባባ ኢለን፣ ህዲያት መቀለ፣ ወዛመይ፣ ዘዊደሮ፣ ብነጸላይ፣ ቅዱስ ጸባያ እና ቸኮሌት ይገኙበታል። የመጨረሻው ነጠላ ዜማ አጆኪ ትግራይ እርስ በርስ ጦርነት ምክንያት ለተለያዩ የትግራይ ህዝብ ቤተሰቦች ያለውን ክብርና ናፍቆት የገለጸበት ዘፈን ነው። ባለፈው አመት ኤፕሪል 23 ላይ ተለቋል። ትግራይ አዶ ትግራይ አዶ ትግራይ አደራለኒ ከከበከይ አዶ ትግራይ ፈጣሪ ልዋ ሳብን ረኸብ ሳብን ረኸብ በልቱ ጻሕኩ ዜማና ፈተይ ደቂ ዓደይ ስወነይ ቀልበይ ስወነይ። ዳዊት አልበም አላወጣም ነበረ፣ ግን ሁልጊዜ ሂደት ላይ እንደሆነ ይናገራል። በትግራይ መቀለ ከተማ ተወልዶ ያደገው ዳዊት በአድማጮች በተመረጡ በርካታ የትግረኛ ዘፈኖች በባህላዊና በዘመናዊ ሙዚቃ እድገት የበኩሉን አስተዋጽኦ አድርጓል። የእሱ የሙዚቃ ቪዲዮ በሚሊዮኖች በሚቆጠሩ እይታዎችን አግኝቷል። እናም ዘመናዊ ሙዚቃንና ባህላዊን የሚያዋህድ አዲስ የትግራይ ሙዚቃ አካል ነው። የእሱ ዓላማ በርካታ ወጣት ትግረኛ ሙዚቀኞችን ባህላዊውን ከዘመናዊ ጋር በማዋሃድ የተሳካለት አሪፍ ስራ በመስራት እንዲጠቀሙ አነሳስቷል። ዳዊት ለብዙ ወጣትና አርቲስቶች በህብረት አብሮ የሙዚቃን ስራ በመስራትና በማሰራት ተነሳሽነት ነበረው። ዘርፈ ብዙ ስራን በመስራት ህይወቱን ቀይሯል። ደግና ሩሩ ለጋስ የሆነው ዳዊት በሞቱ መነጠቁ የተሰማኝን ጥልቅ ሀዘን እየገለጽኩኝ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን እመኛለሁ። ውድ የቤሎ ሚዲያ ተከታታዮች የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ተመኘው። ወዛማይ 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 ትቁም ነገርኪ ገርምናሎይ ዋይ ዋይ ላሎይ ዋይ ዋይ ላሎ የለን የለን ኸማክስ የለን የለን ወለላይ ኸማክስ የለን የለን ዋይ ዋይ ላሎ ዋይ ዋይ ላሎ